እሺ አሁን በመጀመሪያ የምንሰራውን ፎቶ ካሜራን በኋላ መቅደም ያለበት ቅርጽ ነው ስለዚህ በመጀመሪያ ቅርጽ እንሰራለን እኔም ደግሞ ቅርጹን ከጸጉሯን እየጀመርኩት እንደምታዩት እየሰራው ነው ሻውን ደግሞ አፍንጫውን እንሰራለን አፉንም ልክ እንደዛው በመስራት የአይኑን ቦታ ቀላል ወሱን በጣም ስራት እንችላለን እንትን ማይካውደም አይን ላይ ያለችውን ብሌን ከላይ ቅርጽ በመውሰድ መስራት እንችላለን ማለት ነው እሺ አሁን ደግሞ ቀንደቡን እንሰራለን ከስ ብለን ፎቶ ላይ ያለውን የቀንደቡን ቦታ እያየን ስራት ነው ብዙ ማይከብደው ያችን ኦፕቲካል አንጋ እንሰራለን መጀመሪያ የሚሰራበት ሉሽ ኦፕቲካል አንጋ እንሰራለን እሺ አሁን ደግሞ ቀለም እንቀባለን ቀለም ለመቀባት ከፊቱ ጋር ተመሳሳይ የሆነ ከለር በመምረጥ የማይጋጭ ማለት ነው። እሱን ከለር በመምረጥ እንቀባለን። እሺ አሁን ደግሞ አይኑን እንሰራለን። ቀደም ስንሰራ እንደነበረው ቀስ ብለን በመቀባት ከንፈሩን ትክክለ ከፊቶ ላይ ባለው ከለር በመውሰድ መቀባት ነው እሺ አሁን ደግሞ ልብሱን ነው የምንሰራው ልብሱን ለመስራት እኔ መረጥኩት ፎቶ ላይ ያለውን ቀለም ነው ፎቶ ላይ ያለውን እናንተ ከፈለጋችሁም ሌላም ቀለም መምረጥ ትችላላችሁ እሺ አሁን ደግሞ የመስመር ሼዲንግ ነው የምንሰራው እሱን ስንሰራ ከመረጥ ነው ቅድም ቀለም ስንቀባ ከመረጥ ነው ከለር መጥቆር ያለበት ከለር ነው እሱን በማጥቆር እንሰራለን ማለት ነው አሁን ጠቆር ያለ ከለር በመውሰድ አንገቱ ላይ እንቀባለን እሺ አሁን ደግሞ የምንሰራው ሼዲንግ ነው አንገት ላይ ያለው ሼዲንግ ነው የምንሰራው እንደምትዩት ብላክ የሆነ ቦታ ላይ ብላክ እየቀባው ነው የምንሰራው ማለት ሌላውንም እንደዛው
እሺ አሁን ደግሞ ወደ ዋናው ሼዲንግ እንገባለን ያው ፊታችን ላይ ያለው ዘን የተለያየ ቀለማትን በመውሰድ መስራት ነው ልክ እንደዚህ እንደምታዩት ሼዲንግ ውስጥ ያልቀይነ ነው የሚመስለው ባክግራውንድም እንሰራለን እሺ አሁን ደግሞ በመቀጠል ወደ ላይት ሼዲንግ እንገባለን ለላይት ሼዲንግ የሚሆነ ነጭ ከለር ወይም በጣም የሚነጣ ከለር ነው ያው ለምሳሌ መረጥኩት ሽሮማ የሆነ ከለር ነው እሱን በመውሰድ እንሰራለን ማለት ነው ለመቀባትም ኦፕቲካል በደንብ እንቀነሳለብን ከተመቸንም ደግሞ ሳይዙን በመጨመር ፕራክቲካሉን ደግሞ በመቀነስ አዲስ ሌየር ላይ ነው ይሄን እንሰራው ሌላ ሌየር ላይ በመግባት እንሰራለን ማለት ነው እንደምታዩት ይህን ይመስላል አሁን ስለዚህ ላይቱ ስለበዛበት ኦፕቲካሉን እንቀንሰዋለን እሺ ያው ደግሞ የምንሰራው በጣም እንዲያንጸባርቅልን ነጭ ከለር ነው እዚህ ላይ የምንጠቀመው ነጭ ከለርን ተጠቅመን እንዲያንጸባርቅልን ፎቶውን በማየት እንሰራለን አሁን ደግሞ ወደ ጸጉር እንገባለን ጸጉሩን ደግሞ ለማስተካከል ነው የተጠቀምኩበት ከለር ቀይ ከለር ነው እሱን ለመጠቀም ጸጉር እንዲመስልልን ጸጉር በማስመሰል እንሰራለን ይሄንንም አዲስ ሌየር ላይ ነው እንሰራው ሌላ ቦታ በመክፈት እንሰራለን ማለት ነው እሺ አሁን ደግሞ የምንሰራው ልብስ ነው የልብስ ሄዲንግ ለምሳሌ ደግሞ ይሄ ከለር ጠቁር ያለ ከለር ስለሆነ ቀላ ያለ ነው
እናንተ ልብሱ ቀላ ያለ ከሆነ ደግሞ ጥቁር ያለ ከለር ነው የሚመጣ። ነጭን መጠቀም ይችላል። እኔ እንደምሰራው ያደረጋችሁ መስራት ይችላልላችሁ። ሼዲንግ እንዲመስልላችሁ ግን መሃሉን ለመቀባት ክፍተት ማኖር ይለበትም ማገናኘት አለባችሁ። ልክ እንደዚህ ያደረጋችሁ ሁሉንም ቦታ መስራት አለባችሁ። እንደምታዩት እንደምድልን ከፈለገን ኦፕቲካልን ቀንሳለን። ኦፕቲካሉን መንቀንሰው ከልብሱ የበለጠ እንዳይጎላ ነው። እሱን ቀንሰው ደግሞ ያምራል። እሺ አሁን ደግሞ ባክግራውንድ ነው የምንሰራው። ባክግራውንድ ለምሳሌ አራት ማዕዘን ከለር ቅርጽ በመምረጥ ከላይ ወስጄ ሰርች ይበታለው። የመረጥኩትም ኦሬንጅ ከለር ነው። መጀመሪያ ግን ቅርጹ ላይ ብጫ ከለር መርጫለሁ ማለት ነው። ይህንን ዩቲዩብ ቻናላችንን ሰብስክራይብ በማድረግ ሌሎች ቱቶሪያሎችን ማግኘት ትችላላችሁ ማለት ነው። ሰብስክራይብ አድርጉ እንዳትረሱ።